ሰላም እንዴት ናችሁ? ፍጹም ነኝ ከኤፍኬ ቴክኖሎጂ። በዛሬው ቪዲዮአችን ደግሞ አንድ ኮፒ ቤት ለመክፈት የሚያስፈልጉን ምን ምን እቃዎችንና ዋጋቸውስ ምን ያህል እንደሆነ በዲቴል የምናይ ይሆናል። እስከ መጨረሻው እንድትከታተሉን እየጋበዝን ወደ ቪዲዮአችን እንሂድ። ፎቶኮፒ ቤት ለመጀመር ምን ያስፈልጋል? ምን ምን እቃስ ያስፈልጋል? ዋጋውስ ስንት ይሆናል? የሚለውን በዚህ ቪዲዮ የምናይ ይሆናል። በመጀመሪያ ሙሉ እቃዎችን እነይና ከዛም ተንተነን የምናያቸው ይሆናል። ፎቶኮፒ ማሽን፣ ዴስክቶፕ፣ ከለር ፕሪንተር፣ ላሚኔተር፣ ባይንደር፣ እነዚህ በዋነኝነት የምንጠቀማቸው እቃዎች ሲሆኑ ወደ መጀመሪያው ስንሄድ በመጀመሪያ የምናየው ኮፒ ማሽኖች ናቸው። በኮፒ ማሽኖችን ከመግዛታችን በፊት ምን ምን እናያለን፣ የትኛውን ሞዴል ብንገዛ የተሻለ ነው የሚለውንም አብረን የምናይ ይሆናል። ለሚዲየም ሳይዝ ለሆነ ኮፒ ቤት ለመክፈት የምንጠቀመው ኮፒ ማሽን ቢሆን ተመራጭ የሚሆነው 2420 2206 2204 የምንላቸው ማሽኖች እንዲሁም ደግሞ 2202 ቢሆኑ ተመራጭ ይሆናሉ። ሪኮመንድ የማናደርጋቸው ማሽኖች ውስጥ ደግሞ 2016 አለ ማለት ነው። ይህንን ስንላችሁ ካለን ኤክስፒሪየንስ እና ማሽኖቹ የመስራት አቅማቸውን በማየት ነው ማለት ነው። ካላቸው ስፒድ፣ ካላቸው ፐርፎርማንስ አንጻር እንዲሁም ደግሞ ለሰርቪስ ያላቸው ቆይታንም ጨምሮ እነዚህ ማሽኖች ሞሮፍ አሪፍ ናቸው ብለን ልናይ እንችላለን። ከስፔር ፓርትም አንጻር ገበያ ላይ በኢትዮጵያ ውስጥ በደንብ ስለምናገኛቸው እነሱን በመግዛት መጠቀም የምንችል ይሆናል ማለት ነው። እነዚህም ማሽኖች ዋጋቸው ከ50 ሺህ ብር እስከ 60 ሺህ ብር የሚገኙ ይሆናል። በመቀጠል የምናየው ደግሞ ተለቅ ላለ ማሽን ወይንም ደግሞ አቅም ላላችሁ ሰዎች ለምትፈልጉ 2520 2525 2530ን ገዝታችሁ መጠቀም ትችላላችሁ ማለት ነው። ይህን እንደምንላችሁ ምንድን ነው ከዋጋውም አንጻር ትንሽ ከፍ ስለሚል ነው ማለት ነው። ኢትዮጵያ ውስጥ የምናገኘው የ2520 ሲሪሶች ማለት ነው። በዱባይ ዩዝዶቹ ቢሆኑ ተመራጭ ይሆናሉ። እሱን የምንልበት ደግሞ ከፊቸራቸው አንጻር ፉል ኦፕሽን የሚባሉ ናቸው ማለት ነው። ፉል ኦፕሽን ስንል ምን ምን ያካትታሉ? ዱፕሌክስ ይሰራሉ፣ ፊትና ጀርባ ማለት ነው። ኤዲኤፍ አላቸው፣ እንዲሁም ደግሞ ደብል ካሴት ናቸው። ስለዚህ እነዚህ ማሽኖች ቆንጆ ስፔሲፊኬሽን ስላላቸው እነዚህን ብትገዙ ተመራጭ ነው። ገበያ ላይ ደግሞ ዋጋቸው አሁን ላይ ከ85 ሺህ ብር እስከ 110 ሺህ ብር እንደ ይዞታው በዱባይ ዩዝድ እየተሸጠ ይገኛል ማለት ነው። ሪኮመንድ የምናደርጋችሁ ደግሞ ከነሱ ማሽኖች ውስጥ 2530 ብትገዙ ፍጥነቱ በጣም ከፍተኛ ነው። በደቂቃ 30 ፔጅ ነው የሚሰራልን 2520 ከማለት መጨረሻ ላይ ባለችው ቁጥር መሰረት 20 ፔጅ ነው የሚሰራልን ማለት ነው። ስለዚህ ኮፒ ማሽን እነዚህን ሪኮመንድ እናደርጋለን። ሌላኛው ደግሞ ዴስክቶፕ ነው። ዴስክቶፕን በተመለከተ አሁን ላይ ገበያ ላይ ካለው ፕራይስ አንጻር እንዲሁም ደግሞ አሪፍ ኮንዲሽን ነው። ለትንሽ ኮፒ ቤት ፕሪንት ለማድረግ እንዲሁም ደግሞ ወርድ ስራዎችን ለመስራት አሪፍ ነው፣ በቂ ነው የምንለው ኮምፒውተር 790 ወይም ደግሞ 710 የመሳሰሉትን ነው ማለት ነው። እነዚህም ኮምፒውተሮች አሁን ላይ እየተሸጡ የሚገኙት ከ10 ሺህ ብር እስከ 14 ሺህ ብር ባለው በአይ3 እና በአይ5 እየተሸጡ ይገኛሉ። እነዚህም ኮምፒውተሮች ከፕራይስም አንጻር ቆንጆ ናቸው። ሌላኛው ደግሞ የምናየው ከለር ፕሪንተር ነው ማለት ነው። ከለር ፕሪንተርን በተመለከተ ቆንጆ ፕሪንተር ብለን እኛ የምናስበው ኢፕሰንን ነው። ኢፕሰን ሪኮመንድ የምናደርግበት በዋነኝነት ቀለሙ አሁን ላይ ገበያ ላይ በደንብ ስለሚገኝ ዋጋውን በጣም ቅናሽ ስለሆነና በደንብ ስለሚሰራ ነው። ሂሳቡም ሲሰራ አንድ ፔጅ ላይ እስከ 3 ብር ነው የሚመጣው ፉል ከለር ፕሪንት ብታደርጉ። ስለዚህ እሱን ሪኮመንድ እናደርጋለን ማለት ነው። ሌላ በጣም የሚያስፈልገን እቃ ምንድን ነው? ላሚኔተር ነው። ላሚኔተር ደግሞ ከገዛችሁ አይቀር ኤ3 ላሚኔተር ብትገዙ ሪኮመንድ እናደርጋለን። ምክንያቱም ኤ3 ሳይዝ ድረስ ላሚኔት ማድረግ ትችላላችሁ ማለት ነው። ላሚኔተር በዋነኝነት የሚያስፈልገን የተለያዩ የትምህርት ቤት መታወቂያዎች፣ የቀበሌ አይዲዎች የመሳሰሉትን እንዲሁም ደግሞ ኦሪጂናል ዶክመንቶችን እንዳይበላሹብን ላሚኔት ለማድረግ የሚጠቅመን እቃ ሲሆን፣ በአሁን ጊዜ ደግሞ በጣም የሚያስፈልገን ላሚኔተር በዋነኝነት ለምንድን ነው? ለዲጂታል አይዲ ነው። ዲጂታል አይዲ በኢፕሰን ፕሪንት ከተደረገ በኋላ በላሚኔተር ነው ላሚኔት ተደርጎ ወደ አይዲ ካርድነት የሚቀየረው ማለት ነው። ወይም ወደ ኢቲኤም አይነት ህትመት የሚቀየርልን ማለት ነው። ሶ ለዛ ነገር በጣም አስፈላጊ ስለሆነ አሁን ላይ ገበያ ላይም አንድ ፕሪንት እስከ 200 ብር የተደረገ ስለሚገኝ ለሱ በጣም ጠቃሚ ስለሆነ ኤ3 ላሚኔተር ወሳኝ ነው እንላችኋለን ማለት ነው። ኤ3 ላሚኔተርም አሁን ላይ በ7500 ብር እየተሸጠ ይገኛል። ሌላኛው ደግሞ የምናየው ምንድነው? ባይንደር ነው።
ባይንደር ደግሞ በምትፈልጉት ሳይዝ እና በሚያስፈልጋችሁ ፕራይስ ገበያ ላይ ይገኛል። ከ4500 እስከ 14500 ድረስ ገበያ ላይ አለ ማለት ነው። ፍጼ ሪኮመንዴሽን ታደርገናል ካላችሁኝ ደግሞ በጣም በጣም ሰጀስት የማደርገው ባይንደርን በተመለከተ ማለት ነው የ14500 ብር ነው። ኮምቦ ይባላል። ኮምቦ ኤስ 100 ነው የሚባለው። እሱም ብትገዙ ከብዙ ነገር ትድናላችሁ። ምክንያቱም ሁሉንም ፋይል ይሰራላችኋል። ሌሎቹ ብዙም የመስራት አቅም የላቸውም። ብዙ ባንዴ ብዙ መብሳት አይችሉም። እንዲሁም ደግሞ ሲበሱም አልፎ አልፎ የመዝለል አይነት ችግር እየታየባቸው ስለሆነ ባይንደር ኮምቦ ኤስ 100ን ብትገዙ በጣም ተመራጭ ነው እላለሁኝ። እሱም ማክሲመም ፕራይሱ እስከ 14500 ገበያ ላይ እየተሸጠ ይገኛል። ይህንን ቻናል ሰብስክራይብ በማድረግ እንደዚህ አይነት ጠቃሚ የሆኑ መረጃዎች እንዲደርሳችሁ የደውል ምልክቷን ተጫኑናለን። አመሰግናለሁ። ፒስ